ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ኢትዮጵያኖች፣ ኤርትራኖች በያላችሁ በሰላማችሁ ብዝዝት ይበልልኝ። ዛሬ መጥቻለሁ በሌላ ነገር፣ ሚሚሾ ነኝ። ዛሬ ላሳያችሁ የመጣሁት ምንድን ነው? ፓስታ ፎርኖ እንዴት እንደሚሰራ ላሳያችሁ ነው እና ተከታተሉኝ። ወደ ግብአቱ እንሂድ። እዚህ ጋ ቀይ ሽንኩርት አለኝ፣ የተከተፈ ማለት ነው። ቀይ ሽንኩርት እንደምታዩ እዚህ ጋ ኦይል ኦሊቭ አለኝ፣ የወይራ ዘይት ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት አለኝ የተከተፈ ድቃቅ። ከዛ እዚህ ጋር ካሮት አለ። ካሮት የተፈቀፈቀ ነው። ፈቅፍቃችሁ ችግር የለውም። ስጋ የተፈጨ ስጋ እና ቁሌቱ አብሮ ቢበስል፣ ይሄ የተፈጨ ስጋ ነው፣ ፈጭቼው ነው እኔ። Thank you.
በደንብ መብሰል አለበት። ለዚህ ነው ትንሽ በሰል ይበል። ከዛ በኋላ ሁሉ ነገር አዘጋጅተናል። ጀስት ቲማቲም ነው፣ ፐርስሊ ነው እና ምንድን ነው የሚባለው የበሶ ቢላ ቅጠል፣ ፐርስሊ ሳይሆን ይሄ በሶ ቢላ ቅጠል እዚህ ጋር የተቀቀለ ፓስታ አለን። እዚህ ጋር ደግሞ የተመታ እንቁላል አለን። ይሄው የተመታ እንቁላል እዚህ ጋር እንደምታዩት ፓስታውን ቀቅየው ነው። ብዙ አይበስልም፣ ፓስታው ትንሽ ነው የሚበስለው። ማለት ብዙ አታብስሉት፣ ጥሬ ሆኖ ነው መውጣት ያለበት። ይሄ ለዚህ ነው። ቲማቲም ነው፣ ፑር ቲማቲም። እዚህ ጋር ደግሞ ምንድን ነው ያለኝ? ይሄ ፓርሚጃን አለኝ ማለት ነው። ይሄው የተፈጨ ፓርሚጃን ፈጭቼው ነው። እነዚህ አሁን ግብአቶቹ እዚህ ውስጥ የሚገቡ ናቸው። ሶሱም ብዙ አታበስሉት ስሰሩ፣ ለምን ይቆመጥጣል አንዳንዴ። ይህ እንደምታዩት እየጨመርኩት ነው። ይሄ ጨው ነው። ይሄው እንደምታዩት ጨው እየጨመርኩ ነው። እንዳንሰው ጨው ጨው ነው እየጨመርኩት ያለው። ጨው ጨመርኩበት።
እየደረሰ ነው። ትንሽ ነው የቀረው። ቁንዶ በርበሬ ነው የምጨምረው። ብላክ ፔፕ እዚህ ጋር ደግሞ እንደምታዩት የበሶ ብላ ቅጠል ሲበስል አወጣዋለሁ። ለዛ ነው
እንደምታዩት ሶሱ ደርሷል። አሁን እዚህ ጋር እንጨምራለን። እዚህ ጋር የምንጨምረው ምንድነው? ይሄንን እንቁላል ነው። እንደምታዩት እንቁላሉ ይጨመራል እዚህ ውስጥ ማለት ነው። ይሄው የተመታ እንቁላል ነው ይታያችኋል። እዚህ ፓስታ ውስጥ እየጨመርኩት ነው። ይሄው ዛጋ ጠጋል አድርገው ይሄንን እንደምታይ እንትን እንቁላሉን እየጨመርኩት ነው። ከዛ ምንድን ነው የምንጨምረው? ሶሱን ነው። እያወጣሁት ነው እንትኑ የበሶ ብላ ቅጠሉ ነው እያወጣሁት ያለሁት። ይሄው ሁሉንም ነው ጨመርኩት። ምን አረጋለሁ? እናማስለዋለን። ከዛ ፓርሚጃን እጨምርበታለሁ። ፓርሚጃን እንደምታዩት እዚህ ጋር ልጨምረው ነው። ከዛ ፓርሚጃን በላዩ ላይ እንጂ እንዳትብ ያለው ከዛ ምንድን ነው የምናደርገው? ቺዝ፣ እርጥብ ቺዝ፣ እርጥብ ቺዝ ቆራርጬው ነው። የተቀመመ ቺዝ ነው።
ይሄው በላው ላይ ቺዙን በላው ላይ ጣብ ጣብ እንደዚህ ብዙ ሳይሆን ትንሽ ሞሰሬላም ይሆናል። እርጥብ ቺዝም ካገኛችሁ የቆራረጣችሁ ማለት ትችላላችሁ። ይሄው እንደዚህ ብዙ አላበዛውም፣ እኔ ብዙ ስለማልወድ እንደዚህ ነው የምንሰራው ማለት ነው። ውድ ያገሬ ልጆች ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። ይሄንን አሁን ፎርኖ ውስጥ ነው የምከተው። ፎርኖ ውስጥ ከትቼ አበስለዋለሁ ማለት ነው። ውድ ያገሬ ልጆች ይሄ ነው የዛሬ ያመጣሁላችሁ። ከወደዳችሁ ሼር፣ ሰብስክራይብ፣ ላይክ አድርጉት። ስለምትከታተሉኝ አመሰግናለሁ። ባይ ባይ።